እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄን የምታዩትን በጣም ቆንጆ የስፓይሲ የሆነ የተቀመመ የቺክን ሳንድዊች አብረን እንሰራለን። በብረስት ወይም በመላላጫ የተሰራ ማለት ነው። በጣም ተወዱታላችሁ። ወደ እኔ ቻናል ደግሞ ስትመጡ ዛሬ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ፣ በመጀመሪያ በደንብ ተደርጎ የታጠበ የቺክን ብረስት አለኝ፣ መላላጫ የምንለው ማለት ነው። ይሄው ኢትዮጵያም ያላችሁ ይሸጣል አይደለ? እንትን ሱፐር ማርኬት ይሸጣል። ብረስት ብቻውን ከፈለግን በርገር መብላት ሲያምረን ልጆቻችን እንደዚህ ሳንድዊች ነገር ሲፈልጉ በርገር ቤት ከመሄድ ውድም ነው አይደል? እንደዚህ በስላይስ ሳሳ እናደርገዋለን። በተለይ ለልጆች ከሆነ ለመግመጥ ዳቦ ውስጥ አስገብተን እንዲመች። ያው እንደዚህ ካዘጋጀነው በኋላ እዚህ ጋር ዚፕ ፕላግ አለኝ። አንዳንድ ብረስት በጣም ትልቅ ስለሚሆን ወፈር በጣም ካለብን ደግሞ በጣም ወፍራም ቦታ ካለው ለምሳሌ አንዳንድ ቦታ ላይ ወፈር አንዳንድ ቦታ ላይ ሳሳ ያለ ነው። ወፈር ያለው ቦታ ላይ እንደዚህ ዚፕ ፕላግ ውስጥ አድርገን መታ እናደርገዋለን። ደፍጠጥ ይላል። እንደዚህ ደፍጠጥ ብሎ ዝርግት ይልልናል ማለት ነው። ሁሉንም ሳይሆን ወፈር ያለ ቦታ ካለው ማለት ነው። እንደዚህ ስላይስ አድርጋችሁ ትራሱ አንዳንድ ቦታ ላይ ወፈር ያለ ካለው እንደዛ እናደርጋለን ማለት ነው። እሺ፣ አሁን እዚህ ጋር እንደምታዩት ዚፕ ፕላግ ውስጥ አድርጌዋለሁ እና አሙቀን መጠቀም ይቻላል። እዚህ ጋር ደግሞ ፒክል የምንለው እኛ ኢትዮጵያ ይኑር አይኑር አላውቅም። እዚህ የምንጠቀመው እንደዚህ ለሳንድዊች አለ። እሱን ውሃውን እንደዚህ እንዳያችሁት ቀልቀል አድርገውና ብዙ ውሃ ስላለው እንትኑም እየተጠቀምነው ስንሄድ እየቀነሰ ወደ ታች ስላለ ይሁን እንዳሁንም ከቨር ያደርገዋል ማለት ነው። እሱን ግማሽ ኩባያና 1/4 ደግሞ ኩባያ ውሃ አድርጌ ኢትዮጵያ ላላችሁ እንዴት እናድርካላችሁ? ሎሚ ግማሽ ኩባያው ላይ ሎሚ ጨምቃችሁ ማድረግ ትችላላችሁ ማለት ነው። እሱን እዚህ ውስጥ አድርጌ አየሩን አስወጥቼ ፍሪጅ ውስጥ አደርገዋለሁ። ከመስራቴ ከግማሽ ሰዓት በፊት እንደዚህ አድርጌ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። እሺ፣ አሁን ደግሞ ቺክኑን ከጠበስን በኋላ ዳቦ ላይ የምንቀባው እየነከርን መብላት ይቻላል። እንደዛም ለማድረግ ማባያ ሶስ እንሰራለን። ግዴታ ሁሉም ነገር ሊኖር አይገባም። አሁን እኔ እዚህ ጋር የምታዩትን ማዮኔዝ እሱን ግማሽ ኩባያ ጨመርኩኝ። መጠኑን እንደምንፈልገው እንቀንሳለን እንጨምራለን ማለት ነው። 1 የሻይ ማንኪያ ደግሞ ማስታርድ፣ ይሄንን የሎ ማስታርድ 1 የሻይ ማንኪያ ጨምራለሁ። ባርቢኪው ሶስ 2 የሻይ ማንኪያ ጨምራለሁ። እየቀመሳችሁ የምትፈልጉትን በዛ አነስ ማድረግ ይቻላል ማለት ነው። የነጭ ሽንኩርት ፓውደር እንጨምራለን 1 የሻይ ማንኪያ። ሎሚ ያለኝ እዚህ ጋር 1 የሻይ ማንኪያ የሚሆነውን እጨምረዋለሁ። እየቀነስን አሁንም ማስተካከል ይቻላል። በርበሬ ግማሽ
የሻይ ማንኪያ ጨምርና ይሄንን ቀላቅለን ቺክናችንን እስክንጠብስ ድረስ ፍሪጅ ውስጥ እናስቀምጠዋለን። እሺ አሁን ደግሞ በቀጣይ የምናደርገው ነጭ ዱቄት 1 ኩባያ ነጭ ዱቄት ጨምራለሁ። ስኳር አለኝ እዚህ ጋር 1 የሾርባ ማንኪያ ስኳር ጨምራለሁ። ግማሽ ማንኪያ ጨው ጨምራለሁ። ግማሽ ማንኪያ ከሙን ጨምራለሁ። ግማሽ ማንኪያ አሁንም የቤኪንግ ፓውደር ጨምራለሁ። አንድ ማንኪያ ብላክ ፔፐር ጨምራለሁ። ይሄንን እንቀላቅለዋለን። ቺክኑን ከመጥበሳችን በፊት እዚህ ጋር እንደዚህ አገላብጠን ነው አይደለ እንትኑ እንዲመጣልን ከላይ ያለው ደረቁ እና የተቀመመ ሲሆን እንደዚህ በጣም ቆንጆ ነው ማለት ነው። 1 ማንኪያ በርበሬ ጨምራለሁ። አሁን ቺክናችንን ለመጥበስ እናዘጋጀዋለን ማለት ነው። ግማሽ ኩባያ ወተትና 1 ተለቅ ያለ እንቁላል ቀላቅልና እየነከርኩኝ እሱ ላይ ዱቄታችን ላይ ደግሞ እያሳለፍን በደንብ ዱቄቱን በደንብ እያሳለፍን እንጠብሳለን ማለት ነው። ያው እንቁላልና ወተታችንን እንደዚህ በደንብ ከቀላቀልን በኋላ አሁን ከዚህ ጋር ቺክናችን እንደዚህ እያወጣን እንቁላልና ወተቱ ላይ እንጨምራለን። እንቁላሉ ስላለ እላው ላይ የተወሰነ ይሆናል። ከዛ እዚህ ጋር በቅመም ባለው ዱቄት በደንብ ነው ቅመም ያለው አይታችሁት ከሆነ እንደምታዩት በደንብ ይዟል ዱቄቱን። ከዛ አሁንም መልሼ እዚህ ጋር ጨምረዋለሁ። እንቁላሉ ስላለ ደረቅ የሚሆንልን እንደዚህ ስናደርገው ነው። አሁንም እንደዚህ እናንጠፈጥፈዋለን። አሁን ሁለተኛው ላይ በደንብ አልብሰን እንደዚህ እንጫነዋለን በደንብ እንዲይዝ ማለት ነው። ዋናው እዚህ ጋር ነው። በቃ ሁሉም ቦታ ተዳርሶ በደንብ አያችሁት? በደንብ ነው ዱቄቱ ያለው እዚህ ጋር እንደዚህ አይነት ነገር አዘጋጅቻለሁ። ሁሉንም እንደዛ እያደረኩኝ እዚህ ጋር አደርጋለሁ ማለት ነው። ከዛ መጥበስ ነው። በቃ ጨርሰናል። እሺ እንደምታዩት አዘጋጅቻለሁ። አሁን የምጠቀመውን እጠብሳለሁ ማለት ነው። ሌላውን ደግሞ ፍሪጅ ያስቀምጫለሁ። ዘይት በጣም ሳናሳንስ፣ ለምን መጥበሻውን ከነካው ያርብናል፣ ከለሩ አያምርም። ትንሽ ከፍ ያለ ቢያንስ ግማሹን የቺክኑን ግማሽ የሚነክር እናደርግና ስንገለብጠው ደግሞ በስር በኩል ያለው ደግሞ ከእንደገና ይበስላል ማለት ነው። በደንብ እናግለውና ከላይ ተለብልቦ ውስጡ ሳይበስል እንዳይሆንብን አንድ የዘይታችን በጣም ከጋለ በኋላ ቀነስ አድርገን በጣም በጋለ ዘይት እንጠብሳለን ማለት ነው። እንጨምራለን። ዘይታችን በደንብ መጋሉን
ማረጋገጥ አለብን። ሁለቱን እንደዚህ ጠብሳለሁ ማለት ነው። እኔ እንደቃች እንደዚህ ከጨመርን በኋላ እንቀንሰዋለን። አሁን እቀንሰዋለሁ 6 ቁጥር ላይ ነበር ወደ 4 አደረኩት ማለት ነው። ለምን ውስጡ ሳይበስል ከላይ ብቻ እንዳይለበለብብን። መጀመሪያ ላይ ግን በደንብ መጋል አለበት ስናስገባው። ከዛም ጠብሳለን። እያገላበጥን እያየን እናበስለዋለን። እንዴት ቆንጆ እንደሆነ እዩ። እዚህ የማስቀምጥበት ቦታ ላይ ራሱ በደንብ ይንጠፈጠፋል። ያው እንደምታውቁት በጎን እየጠበስኩኝ ዳቦ እዚህ ጋር አለኝ። ዳቦውን እየሰነጠኩኝ ትንሽ ቶስት አደርገዋለሁ። በጣም ውስጡ እንቡጡ ከበዛ እንደዚህ ማውጣት ይቻላል ማለት ነው። ከዛ ቅድም ያዘጋጀነው እዚህ ጋር ማባያ አለን። እሱን እቀባለሁ ማለት ነው። ሳላበዛ እንደ ፍላጎት እንቀባለን። በካቻፕ ብቻ መሆን ይችላል። ካቻፕ ብቻ ለሚፈልግ ሰው። እሺ አሁን እዚህ ጋር ቅድም ያዘጋጀነው ሶስ አለኝ። እዚህ ጋር ደግሞ ትንሹ ልጄ ይሄንን ማስታርዱን ስለማይወደው ትንሽ ካቻፕ አደርግለታለሁ። በካቻፕ ብቻ እንደነገርኳችሁ መብላት ይቻላል ሳይበዛ ማለት ነው። እንዳይበዛ ተጠንቅቀን። ስለዚህ እዚህ ጋር ቺክናችን አለ። እንዴት እንደሚያምር እንደዚህ የሚሸጥ ራሱ እንደዚህ። ከዛ እዚህ ጋር አዘጋጅቻለሁ። ዝም ብዬ ነው ማቀርብላቸው እኔ የሚፈልጉትን እንዲጠቀሙ ማለት ነው። ከፈለግን ከስርም ማድረግ እንችላለን። ይሄን ነገር እላው ላይ ማድረግ እንችላለን። እና ምኞት ጁሲ ሲሆን ነው እንደነገርኳችሁ የሚጣፍጠው ሳይበዛ። ያው ይሄንን ይመስላል። አሁን የሚፈልግ ሰው የፈለገውን እያደረገ ይጠቀማል ማለት ነው። ተወዱታላችሁ፣ ሰርታችሁ ሞክሩ። ቪዲዮዬን ደግሞ ከወደዳችሁ ላይክ አድርጉ። ኮሜንት መጻፍ ማትወዱ ሰዎች ቢያንስ የልብ ምልክት የብዙ ምልክቶች አሉ አይደለ? የሆነ ምልክት አስቀምጡ፣ ቻናሉን ለማሳደግ ስለሚጠቅም። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።